ሰላም ተመልካቾቼ ቤተልሔም ነኝ። ይህ ዞትሮ በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾው የተሰኘው ፕሮግራሜ ነው። በዚህ ፕሮግራም ጠንካራ ወሬ፣ ማህበራዊ ጉዳይ፣ ኢኮኖሚያዊና ፖለቲካዊ ርዕሶች እንደሚዳስሱበት ይታወቃል። እንግዳለኝ እንግዳዬ የኦሮሚያ ሙዚቃ ተጫዋች ነው። ታደለ ገመቹ ይባላል። አብራችሁን ቆዩ። እንኳን ደህና መጣ። እንኳን ደህና ቆይሽ። በጣም ነው የማመሰግነው እንግዳዬ ሆነ እዚህ ድረስ ስለመጣ። እኔም አመሰግናለሁ እንግዳ አርጊ ስለጋበዝሽ። መልካም። እንግዲህ ወደ ሙዚቃዎች እነሱን እንያቸውና ለምሳሌ ወደ ዓለም መንግስታት ሄደን እንከሳለን የሚል ንግግር ያለው ሙዚቃ አለ። ምን ለማለት ፈልገ ነው? ለምን ዘፈንከው? እንዴት ዘፈንከው? ይሄ ዘፈን የኔ ዘፈን አይደለም። እዚህ ዘፈን ባለቤት የአፋን ኦሮሞ ዘፋኝ ትልቁ ማለት ወሰኑ ዲዶ የሚባለው ዘፈን በማሲንቆ የሚጫወቱ ናቸው። ለመጀመሪያ ጊዜ አፋን ኦሮሞ በሚዲያ ላይ የዘፈኑ ሰው ናቸው። ሳቸውም ሲዘፍኑት በመክንያት ነው። እዚህ አዩ አካባቢ የሚኖሩ ኦሮሞዎች ነበሩ ማለት ኦሮሞዎች ናቸው እዚህ አካባቢ የሚኖሩት። እዛ አካባቢ አዩ የሚባለው አዩ ሊሰራ ሲል እዛ አካባቢ የነበሩ ገበሬዎች እንዲነሱ ይደረጋል። እንዲነሱ ይደረግና ታሪኩን ነው የምነግርሽ። የዘፈኑ እንዲነሱ ይደረግና ያለምንም ካሳ ነው የተነሱት። በእኛ የለም ያለምንም ካሳ ይነሱና ከተገፉ በኋላ አዩ እዛ ቦታ ላይ ይሰራል ማለት ነው። አዩ ከተሰራ በኋላ በሁለት አመት ወይ በአመት ከመናምን መሰለኝ ያለቀው ይሄ ዘፈን 50 ምናምን አመቱ ነው። ከዛ ለአዩ ምርቃት መተው እንዲያደምቁ ገበሬዎች መተው ያው ሲመረቅ አንድ ነገር ያው ይነገር ስለነበረ መተው ያን ነገር እንዲመርቁ ወይ ደግሞ እንዲያደምቁ ሲጠሩ ስሜታቸውን የገለጹበት ዘፈን ካሳ አላገኙም በዚህ ጉዳይ ላይ ዝም ብለው ነው የተነሱት። ስለዚህ እንተኙ ማለት ያው ቋንቋቸውን በዛ ሰዓት ምን እንደሚዘፍኑ እንዲተርጉሙ የሚሰማ ከሌላ አላቅም እንጂ እንተኙ ማሉ መትተኛ ዓለም መንግስታት ተብረደማ ወን ጉባኤ እንጀቱ ደገኛ ስለኛ ጉባኤው የሚለውን ነገር መስማት እንፈልጋለን ከዚህ ቦታ ያለምንም ካሳ ነው የተፈናቀልነው በሚል ስሜት የተዘፈነ ነው። እኔ አልበሙ ሳወጣ ዘፈኑ 50 አመት ሞልቶታል። ስለዚህ ያን ነገር ለማስተዋወስ ሪኮግኒሽንም ለመስጠት ወሰኑንም በጣም ማከብረው ማደንቀው አርቲስት ስለነበረ የተማረ ሰው አይደለም ግን በጣም በሳል የሆነ ዘፋኝ ስለሆነ እሱንም ማደንቅበት ለሱም ማስተዋወሻ ነው አልበሜን ያደረኩት። መልካም። እንግዲህ በአብዛኛው ሲነሳ ስለ ኦሮሚያ ሙዚቃዎች ሲነሳ በአብዛኛው የቁጭት ቅኝት ያላቸው ቅኔ ያለባቸው በአብዛኛው ከፖለቲካ ጋር የተያዙ ናቸው ይባላል። እንግዲህ እንደ ዘፈኑ ነው። የሮሮ ብቻ ዘፈን አይደለም ኦሮሞም ይዘፍናል የጀግንነትም ዘፈን እንዘፍናለን። ሮሮ ማለት ያለ በአብዛኛው ከፖለቲካ ጋር የሚገናኙ ቅኝቶች አሉትና ቅኔዎች አሉት የሚል ጫና ስለነበረ ሰው ሐሳቡን መግለጽ በማይችልበት ሁኔታ ውስጥ ስለነበረ ግዴታ ሰው ባለው ነገር ነው ባለው ሊያሰማ በሚችልበት ነገር ነው የሚያስቀምጠው። ልክ እንደ ቅኔ ነው አይደል ያልሹ ቅኔያዊ ነገር ናቸው እንት በዘፈኖችም እንደዛ አይነት ነገሮችን ለታሪክ ያስቀምጠ ትውልድን ያስተማረበት የደረሰበትን ነገር ለታሪክ ያስቀምጠ መሄድበት ሁኔታ አለ። ሰው ለውጥ እንደሚፈልግ እናቅ ነበር እንገምት ነበር። ለዛም ነው ገዳን ከኛ ብዬ ዘፈንኩት። ከተለው ዘመኑ የኛ ነው ብዬ ዘፈንኩበት ምክንያት የህዝቡን ችግር የታመቀውን የታፈነውን ነገር ስለማቅ እንቅስቃሴዎችን ስለማይ ወዴት ሊሄድ ይችላል ብዬ ስለምገምት ያርት የጥበብ ደግሞ አንዱ ይሄ ነው። ምንድነው ያለው ምን ሊመጣ ይችላል የሚለውን ነገር ፕሪዲክት ማድረግ መገመት ነው። ስለዚህ ያንን ገምቼ ነው ገዳን ከኛ ብዬ ዘፈን የዘፈንኩት። እሺ፣ እሱ ስለሱ ዘፈን ለጠይቀ ነበረ በዚሁ አሳ ካነሳው በዚሁ እንቀጥልበት። ዘመኑ የኛ ነው ማለት ትርጉም አለው? ዘመኑ የኛ ነው ማለት ዘመኑ የማን ነው ለማን ነው? ለተጨቆነ ሁሉ ለታፈነ ሁሉ ለውጥ ይመጣል። እንግዲህ በአማር በኦሮሚ በፋን ኦሮሞ ነው እንትኑ ግጥሙ ያለው ኢንሸክኑ ሰብነ ሚልካዌ አርጉ ማን ነው ጋፈተኩ ሀሊሚጃዌ አርጉፍ ደምና ሰብነ ሚልካዌ ነው የሚለው። ህዝቡ ተከፍቷል ግን ወደ ለውጥ እየሄደ እንደሆነና አንድ ቀን የሚያስበው ነገር ጋር እንደሚደርስ እገምታለሁ የሚል አይነት እንትን ያለው ስለዚህ ግልጽ ነው። እሺ፣ ወደ ከጥቂት ወራት በፊት ወደ ነበረው እንቅስቃሴ ልመለስ ነው። አንተም ተሳታፊ የነበርክበት በጣም ተወዳጁ ሙዚቀኛ አሊ ቢራም የተሳተፈበት ቀመር የነበረበት ኦሮማራ
ተብሎ በሰዓቱ በጣም አስደንጋጭ ነበር። እንደውም አስተውሳለሁ ያንቀስቀሴ የህዝብ ለህዝብ ግንኙነት ነበር። ወደ ባህር ዳር ሄዳችሁ ነበር፣ ግን ባህር ዳር ከመሄዳችሁ በፊት እንዴት እንደተመረጥክ ምን እንደተሰማ በሰዓቱ ከዛስ በኋላ የነበረውን አክሽን ተነግረኝና ከዛ ይዘኝ ወደ ባህር ዳር ሄድ። ኦኬ። ፕሮግራም ባህር ዳር እንዳለ ተነገረን። እሺ። እና እኔና አሊ ቢራ እንደምንሄድ ነገሩኝ። ቀመረን ጨምረን ማለት ነው። ከኦፒዲዮ አካባቢ ነው ወይስ ከሌላ ሰዎች ነው? ከኦዲፒ። እሺ። ባህል ቢሮ ማለት ነው። ኮሮሜ ባህል ቢሮ ተደወለልን። ባህር ዳር እንሄዳለን ተዘጋጁ ተባልን ማለት ነው። እሺ። ተዘጋጀን ሄድን። ከዛ በፊት አንዳንድ እንቅስቃሴዎች ነበሩ። እንደነው እንቦጭ ምናምን ኦሮሚያ ወጣቶች ሄደው ነቅለው ምናምን ነበር መሰለኝ። ከዛ አዎ፣ ባህር ዳር ኬኛ ባነብ ተብሎ ስለነበረ ካናኬኛ ላይ ነገር ስለነበረ ሁለቱ ህዝቦች ያው በጉጉት ሁለት ትልልቅ ህዝብ ነው። ለተወሰነ ጊዜ ጋፕ የሚመስል ነገር አይነት የነበረው እንትን ነበረና እኛም ስንጋበዝ የምገምተው ነገር አለ። ከዛ ስሜት ተነስተን ለጥሩ ነገር እንደምንሄድ አሰብኩኝ። ሄድን ከና ሊቢራ ጋር ማለት ነው። እዛ ስንደርስ ጥሩ አቀባበል ተደረገልን። ኔክስት ዴይ ስብሰባ አለ። የኦሮሞ አባገዳዎች፣ የታዋቂ ግለሰቦች፣ ትልልቅ ሰዎች እና እንደዚሁ ተጋባዥ እንግዶች ከኦሮሚያ ግሩፕ ሄዷል። ቀድሞ በመኪና የሄደ አለ ከኛ ፊት ቀድሞ የፕሌን ሄድ ነው ደረስን። እነሱ ገብተው ስብሰባው ተጀመረ። ቀድመን የተዘጋጀን ነበር ማለት ነው። እኛ አባገዳዎች ነበሩ አይደል? አባገዳዎች ነበሩ። እስከ እኛ እነሱ በመኪና ነው የሀገር ሽማግሌዎች አባገዳዎች ነበሩ። በየከተማው አቀባበል የተደረገላቸው እንደሚሄዱ ይነገር ነበር። በሶሻል ሚዲያ እንሰማለን፣ በሚዲያም እንሰማለን። ስሜቱ ደስ ስለሚል እኛም እዛ ላይ ስንጋበዝ በዛው ስሜት ነው። ሄድን። የእያንዳንዳችን ዘፈን ከማቅረባችን በፊት ተነጋገርንና ማልቶ ወዳኑ ባሴ የሚል አሊ ቢራ ዘፈን ተመረጠ። ሶስታችንም ገብተን እሱም ዘፈን እንድንዘፍን የየግላችንን ዘፈን በኋላ እንጫወታለን በሚል ተስማማን። ገብተን ሶስታችን የአሊ ቢራን ትልቁን አሊ ቢራ እንግዲህ እኔ እንደውም የሰማሁት የዚህ እንቅስቃሴ መሪ ነበሩ በውስጥ የሚባሉት የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ዘፈኑን የመረጡላችሁ ይህን ተጫወቱ ተብሎ ነው የሰማሁት። ልክ ነኝ? ነበሩ፣ አጠገባችን ነበሩ። ዘፈኑን ስንመርጥ ያው ነበሩ። በሰዓት ጠቅላይ ሚኒስትር አልነበሩም። ያውቃሉ፣ ይህን ነገር በትክክል ያውቃሉ። ምን ዘፈኑን ዘፈን ያውቃሉ። ገብተን ዘፈንን። እንግዲህ ዘፈኑን እሳቸው ይምረጡ፣ ሌላ አካል ይምረጥ አለቀ። ስሜቴ ግን እሳቸው የሚደግፉት አይነት ዘፈን ስለሆነ ጥሩ ሀሳብ ስለነበረው እሳቸውም ሪኮመንድ አድርገዋል የሚል ሀትኬኛ ተከማልቶ አዳኑ ባስ የሚል እስቲ በድምጽ በለው። ከዛ እኔ ሙዚቃውን ቀጥ እያስኬዳዋለሁ። እኔ ዘፈን አይደለም በራሴ ስታይል ነው። ዋመሌኑ ዲቤ ጀኔቤ ታሚርጋ ዋመሌኑ ዲቤ ጀኔቤ ታሚርጋ ከራሲሬ ዴፍኔ ማሊፍ ደምና ሞጋ ማሊፍ ደምና ሞጋ ربي مونا موما كان سيرا جلسي دارارارا واكا مونا موما كان سيرا جلسي هاتي تينيا تكا مالتو أدانو باسي هاتي تينيا تكا مالتو أدانو باسي ميلا فنان እንደፈን ስላልሆነ ነው በራስ በጣም ቆንጆ አርገን የተጫወትከው። እንግዲህ አንድ ነን ማለት ነው አይደለ? ያንድ እናት ልጆች ነን፣ አንድ ነን፣ አንለያይም፣ አንነጣጠልም ወይም እንነጣጠል አንችልም አይነት እንድምታ ያለው ሙዚቃ ነው። እስቲ ሙሉን የአሊ ቢራን ሙዚቃ አዳምጠን እንመለሳለን። እኛ ምን ይመስል ነበረ የአዳራሹ ስሜት? ያው የሚለያይ ህዝብ አይደለም ህዝቡ፣ የተቆራኘ ህዝብ ነው፣ በጋብቻ የተዋለደ ህዝብ ነው። ሊለያይ ምንም ተአምር የሚችል ህዝብ አይደለም። ምን ይመስል ነበር? በጣም ለቅሶ ነበረ። ስሜቱ ምን ይመስል ነበረ? ወለደ ስሜቱን ምናልባት አሁን ልገልጸው በምችለው በላይ ነው ስሜቱ የነበረው። ሶስታችን ገብተን እየዘፈንን የሁለቱ ክልል ፕሬዚደንቶች ወደ መድረክ መጡ። ሰው ቤት አዳራሽ ውስጥ ያለ ሰው በሙሉ ቆመ። የሚያለቅስ አለ፣ በጣም በተለየ ስሜት የሚያየው አለ። ሁለቱ ፕሬዚደንቶች መጡ፣ እጅ ለእጅ ተያይዘን የተዘፈነው የነበረው ስሜት በጣም ብዙ ነገር ለውጧል ብዬ አስባለሁ እና ስሜቱን መግለጽ ከምችለው በላይ ከባድ የሆነ ፕሮግራም ነበረ።